ተመልካቾቻችን ተመልሰን ተገናኝተናል አሁንም እየተከታተላችሁ ያላችሁት የናሁ መዝናኛ ፕሮግራማችን ነው እንግዲህ እንደምታውቁት ከትናንት በስቲያ የዓለም አቀፍ የሴቶች ቀን ተከብሮ ውሏል እንግዲህ ማርች 8 ማለት ነው እሱን በማስመልከት በፌስቡክ ፔጅ ላይ እንግዲህ በትልቅ ተጽዕኖ ፈጣሪ የሆነ ወደ 600 ሺህ የሚጠጋ ተከታዮች ያለው የእናቶች ወግ ስለ ልጆች አመጋገብና አስተዳደር ከሚለው ፔጅ ውስጥ አድሚኖቹን እዚህ ጋብዣለሁ እንግዲህ እንኳን ደህና መጣችሁ እንኳን ደህና ቆያችሁ በጣም አመሰግናለሁ ስለመጣችሁ እንግዲህ በእናንተ መሐከል እንደዚህ ተሳቅቄ በጣም ነው ያማረባችሁ እናመሰግናለን እንግዲህ ስለ ፔጁ አጠቃላይ ሁኔታ በደንብ እናወራለን እንዲሁም ሌሎች መወራት ያለባቸው ሌሎች ሹክ የምትሉ ሚስጥርም አለ ከዛ በፊት ግን ለተመልካች ደግሞ ራሳችሁን አስተዋውቁልኝ እስቲ ካንቺ እኔ ቤቴሌ ማማ እባላለሁ የእናቶች ወግ ስለ ልጆች አስተዳደግና አመጋገብ ግሩፕ ሞዴሬተር ነኝ ኢልሃም ጀማል እባላለሁ የአንድ ሴት ልጅ እናት ነኝ የእናቶች ወግ ሞዴሬተር ነኝ ሰናይ ተበራ እባላለሁ የእናቶች ወግ ስለ ልጆች አስተዳደግና አመጋገብ ግሩፕ ሞዴሬተር ነኝ በጣም ነው ማመሰግነው እንግዲህ እዛ ላይ እንግዲህ ግሩፑ አሁን ላይ ወደ 600 ሺህ የሚጠጉ አባላቶች አሉት አይደለ እንዴት ታሳባችሁት ከሱ ልጀምር እስቲ መጀመሪያ ራሱ ፔጁ ሲከፈት ምንን ታሳቢ ተደርጎ ነው ስትከፍቱ ታሳቢ የተደረገው ያው ሶሻል ሚዲያ ለመልካም ለመጠቀም ነው ሴቶች ላይ ነው ብዙ ጊዜ ከምናቀው ከሀገራችን ሁኔታ ሴቶች ብዙ ጊዜ አይወጡ ወደ ሚዲያው አይወጡ ብዙ ነገር አለ ሴቶች ላይ ወደ ኋላ የመቀረት ነገር አለና ስንከፍተው እናቶችና ሴቶችን ታሳቢ አድርገን ነው በተለይ ደግሞ የመጀመሪያ ወላጅ እናቶች የሆኑት ምክንያቱም ለትዳርም ለመውለድም አዲስ የሆኑ እናቶችን ታሳቢ ተደርጎ ነው ምክንያቱም አንዲት እናት ጥያቄ ካላት እጇ ላይ ባለው ስልክ ጥያቄ በመጠየቅ ከብዙሃኑ መልስ ታገኛለች። ለምሳሌ ጓዳ ውስጥ ብቻቸውን የሚያሳድጉ ልጆች የሚያሳድጉ አሉ። እንደገና እንዲሁም ክፍለ ሀገር ደግሞ አጋዥ የሌላቸው እናቶች አሉ። ሲንግል ማም ሆኖ ልጆቻቸው የሚያሳድጉ አጠገብሽ ቤተሰብ ሳይኖር አራስነትም ቤተሰብም ኖሮ እናት መሆን ከባድ ነው ብቻሽን እና ያን ታሳቢ አድርገን ነው አሁን ይሁንና በጣም ፔጃችን አድጓል ወደ ትዳር ብዙ ነገር ገብቷል አሁን ወንዶችንም ያማከለ ሆኗል አባቶችንም እኛ ግሩፕ ለመግባት ሰው መሆን ብቻ ነው በቂ በጣም ደስ ይላል እንግዲህ ተጨማሪ ደግሞ አሁን ላይ ብዙዎቻችን ድሮ እናቶቻችን ልጅ ሲያሳድጉ የሚገጥማቸው ችግር ሲኖር ማህበራዊ ህይወቱ ሰፊ ስለነበረ ከጎረቤት ከተለያየ ቦታ የተለያየ ውቀቶችን ይቀስሙ ነበር አሁን ደግሞ ብዙዎቻችን የሶሻል ሚዲያ ተጠቃሚዎች ነን ሶሻል ሚዲያን በተለያየ መልኩ እየተጠቀምነው ነው የእናቶችን ሞግ ታሳቢ ያደረገው ሶሻል ሚዲያን እየተጠቀሙ እናቶች ስለ ልጆቻቸው አስተዳደግ ስለ ልጆቻቸው አመጋገብ ስለ ማህበራዊ ህይወትና እንዲሁም የተለያዩ ስራዎችን ለመስራት ቢዝነሶችን ሐሳቦችን ለማግኘት እናቶች ቤት ተቀምጠው ሶሻል ሚዲያ መጠቀም የሚችሉ እናቶች እነዚህን ሐሳቦች እንዲያገኙ የተደረገበት አንድ ግሩፕ ነው ስለዚህ ሐሳባችን የእናቶች ወክሲ ጠነሰስ ቡና ጠጥተን እናወራው ቡና እየጠጣ እናቶቻችን ተሰብስበው የሚያወሩትን ወሬ እኛም ሶሻል ሚዲያ ላይ የምንወያይበት እንዲሆን ነው አንዱ አላማ የቤት ውስጥ የቡና ጨዋታውን ወደ ሶሻል ሚዲያ አመጣችሁት ማለት ነው በጣም በጎ ነገሮች ይሰነዘራሉ በጣም ብዙ ነገሮች ይንሸራሸራሉ እዛ ግሩፕ ላይ አንዳንድ ጊዜ ለምሳሌ አንድ ሴት ወጣ ስለራሷ ስትናገር ወይም ከስነ ተዋልዶ ጋር በተያያዘ አንድ ሐሳብ ስታነሳ ወንድየው ገብቶ ኮሜንት ይሰጣል ዴ ምንድነው ማን ግባ ብሎ ነው ወጣ ገብቶ ስለዚህ ቤት የሚል ኮሜንቶች አይቻለውና ምንድነው የገጠማችሁ እስቲ ወንዶችንም ያሳተፋችሁበት ምክንያት እንደምታወቀው 12 አድሚን አለን ከዛ ውስጥ አንዱ ወንድ ነው ደሳለኝ መኩሪያ ይባላል አንድ አድሚን ወንድ አለን ማለት ነው እና ብዙ ጊዜ ይጽፋል እና ማሚን እሺ እናመሰግናለን ምናምን ይሉታል ወንድ መሆኑን ብዙ አያስተውሉም አድሚን ስለሚል ሴት ነው የመሳቸው እሺ ማሚን እናመሰግናለን ምናምን ይሉታል እና ያው አባቶችም ሆነው አባት ማለት ለልጅ ትልቁን ኃላፊነት የሚወስደው ክፍል ነው ልጅ በማሳደግ ሁኔታ ላይ ማለት ነው ስለዚህ እኔ አስተያየትም ቢሰጡ ጥያቄም ቢጠይቁ የዛ አካል አንዱ ባለቤት ናቸው ብለን ነው እኛ ምናምን ነው ስለዚህ ጥያቄያቸውም ያልፋል መልስም ሲሰጡ እንደሚያውቁ
አንዳንድ ሰው ሁሉ ነገር እናት ላይ ሐላፊነቱን እንትን ይላል ግን ያ አግባብ ትክክል አይደለም አሁን እኮ ካየሽ አባቶች ልጆቻቸውን ያጥባሉ ዳይፐር ይቀይራሉ ወተት ይመታሉ 50% በጣም አብዛኛው አባት ያሁኑ በተለይ ሚስቶቻቸውን ያገዙም ይኖሩ ናቸው ስለዚህ ከዛ የተነሳ ብዙ እቀት ብዙ ልምድ ይኖራቸዋል ስለዚህ ጥያቄም የመመለስ ጥያቄም የመጠየቅ እቀቱ ይኖራቸዋል ብዬ ነው ማስበው አው አይ ግራም ያጋባው ነገር ያው የእናቶች ወግ ስለተባለ እንዴት ወንድ ልጅ እዛው ግሩፕ ውስጥ እንዴት ገባ በሚልም ተነስተው ነው እንዴቆ ምን እንደሚሰራው ይባችን እና ኦራንጅ ውጣ አይነት ነገር ይላሉ እንደዚህ አይነት ኮሜንቶች አይቻለውኝና በርግጥ የወንድ ማስተዋጽኦ ቤት ውስጥ ያለው የወንድ ማስተዋጽኦ ቀላል የሚባል አይደለም አንዳንድ አባቶች ከእናት ባልተናነሰ መልኩ ልጆቻቸውን የሚያሳድጉ ልጆቻቸውን ቴክር የሚያደርጉ አባቶችም እንዳሉ ሆኖ ማለት ነው በዚህ ላይ ተጨማሪም ተሰጩ አሳባለ እንዳለችው ነው እና ያሸማቀቃሉ ኮሜንት የሚሰጡት ያው ሁሉም ሰው ተመሳሳይ አስተሳሰብ የለውም እናቶች ወግ በጣም ትልቅ ነገር የምናይበት በጣም የተለያየ አስተሳሰቦች ያሉበት ግሩፕ ነው እና ወንድ ለምን ይገባል የሚል አስተሳሰብ አለ ከዛ ውስጥ ነገር ግን እኛም ስናስበው ለሴቶች ብቻ ሳይሆን ነገር ግን እናቶች በተለይ ቤት ውስጥ የሚውሉ እናቶች ልጅ በማሳደግ ላይ ያሉ እናቶች ማድረግ የሚፈልጉት ነገር በፍጥነት እንዲያደርጉ በሚል ሐሳብ ስለሆነ የወንዶች ደግሞ የሌሉበት ግሩፕ ደግሞ ለማድረግም አስበን አይደለም የመሰረተውና የተመሰረተው ታስቦ አይደለም አሁንም እየሰራን ያለነው ለሴቶች ግሩፕ ብቻ ብለን አይደለም ግን ያ ነገር አይገጥመን ማለት ግን አይደለም ሁሉንም በሴት አንገጽ ነው የምንጠራው ኖርማሊ ደሳለኝ ሲኒየር አድሚናችን ከመንለው መሃል ነውና እሱ የመጣበትን አመጣጥ ልንገርሽ ማለት አንድ ወንድ መሃላችን ለምን እንዳስገባ መጀመሪያ መጣቀለበ በጣም አክቲቭ ነበር ኮሜንት ፖስቶች ሲፖስቱ ለክ እሱ የሚያቀው ነገር ምንም ነገር አይደብቅም እዛ ጋር ኮሜንት ያረጋል ገባሽ በብዙ ነገር ያገዘናል ፖስቶች ላይ ምናን ቁጥጥር ያደርጋልና ወንድም ቢሆን ገባሽ አላፊነት ተሰምቶት ያገባኛል ማለት ሚስቱን ባለቤቱን ወክሎ ወይም ሴት ልጅን ወክሎ እህቱንም ሊሆን ይችላል ወክሎ ማላችን ከተገኘ እኛ ጋር ሆኖ ማይሰራብን ምክንያት የለም አሁን ራሱ ማላችን ሆኖ በጣም ብዙ ነገሮችን እያቀለለልን ነው ገባሽ ግን ያለ መቀበል ነገር አለ ግን የመጣበት መንገድ እኛ ማhall የተገኘ በሴቶች ማhall ገባሽ ምስረታውም የእናቶች ወግ ነው የሚለው ይሁን ይገድባል ስሙ ራሱ እኮ ይገድባል ግን ምን አድርጎ ነው የሚለውን ስታስቢ ከኛ በላይ ኃላፊነት ወስዶ ከሴቶች እህቶቻችን በላይ ኃላፊነት ወስዶ እሱ የሌለበት ግን ከጀርባችን ሆኖ የሚሰራው በጣም ብዙ ለነገርሽ ከቃላት በላይ ሆነ ብዙ ነገር አለ ሌላውን ደግሞ ስታዩ የኛ ባለቤቶች አሉ ለምሳሌ የኔ ባለቤት አለ የሁሉም ባለቤት አለ ባሎች አሉ አይደል የልጆቻችን አባቶች ከጀርባ ሆኖ እነሱ እዚህ ሶሻል ሚዲያ ላይ ይሄንን እንቅስቃሴ እንድናደርግ ፈቃድ ባይኖራቸው እኛ እኮ እዚህ መገኘት ላንችል እንችላለን አይደል ስለዚህ እነሱ እዚህ ግሩፕ ላይ አሉ ማለት ነው የሆነ ተጽኖ አላችሁ የሆነ ነገር እየረዱ ነው ማለት ነው ስለዚህ ከዛ አንጻር ሲሆን የሆነ ደሴት ብሎ የምትከፊው ነገር የለም ስሙ አይገድበውም በቃ ለሁሉም ሆኗል ማለት ነው እንደውም አንዳንድ ጊዜ ሴቶች አንዳንድ እናቶች ደግሞ የሶሻል ሚዲያ ማይጠቀሙ እናቶች ይኖራሉ ደግሞ ባሎቻቸው ደግሞ የሚጠቀሙ ይኖራሉ ስለዚህ ባለቤቴ እንደዚህ አይነት ችግር አላት አለባትና ምን ትላላችሁ የሚሉ አንዳንድ የሚፖስቱ አይቻለሁኝና ትክክል ከዛም አንጻር እንደዚህ አይነት ነገር ገጥሞች ያቀል አዎ በደንብ አይደለ አንድ አድሚናችን ነው ባሏ ነው ኢንቫይት ያደረጋት አሁን አድሚናችን አለች ሚልካም ትኩት ባላች ከመሃላችን አለች ባሏ ነው ኢንቫይት ያደረጋት እስኪ እዩ የሴቶች ግሩፕ ነው ይሄ ይጠቅምሻል ብሎ ወደዛ ያደረጋት ያው አክቲቭ ስለነበረች እኛ ወደ ራሳችን ወደ አድሚና መጣናት አሉ በጣም ብዙ አሉ ደግሞ ፖስት ይያቃል በጣም በውስጥ ራሱ የሚጽፉ በጣም አሉ ሚስቴ እንደዚህ ገጥማት ነበር ሸዋ ኢትዮጵያ ያልኩሽ የሆነ የተገደበ አይደለም የኛ ቤት ሰው መሆን ብቻ በቂ ነው ያልኩሽ ሁሉንም የያዘ ስለሆነ ሲንግል ማማ አለ ሲንግል ዳድ አለ ያላገቡ እናቶች አሉ ያላገቡ ወንዶች አሉ። ደክ ነው። ያ ምክንያቱም አሁን የእናቶች ወግ ይበል እንጂ እናት ያልሆኑ እንደኔም አይነት ሰዎች እየገባን በጣም እንከታተላለን። ምክንያቱም በጣም ብዙ ኢሹዎች ይነሳሉ። እና ከሰኞ እስከ እሁድ ድረስ የተለያየ ሐሳቦች ነው የሚወሩት አይደለ? ለምሳሌ አሁን ሰኞን ለብቻው አንድ ሌላ የቢዝነስ አድርጋችሁታልና እስኪ ስለሱም አውሩኝ እንዲሁም ደግሞ ሌሎች ቀኖችስ እንዴት ነው እንት የምትሉት ምንድነው መመዘኛችሁስ እዛ ፖስት ላይ ሲመጣ ስታሳልፉ አንድን ፖስት ስታሳልፉ ምንድነው መመዘኛችሁ የምትጥሉበትስ ምክንያታችሁ ምንድነው እሺ ከሰኞ እስከ አርብ ቀኖች የተከፋፈሉ ናቸው ለምሳሌ ሰኞ የቢዝነስ ቀን ነው ቢዝነሳችን ፖስት የምናደርገው ቢዝነስ እናቶች ቤት ሆነው
ሚሰሩት ስራ ነው በብዛት ምናበረታታው ቤት ሆነ ተጨማሪ ሚሰሩት ስራ በጣም እናበረታታለ ከዛ በተረፈ ደግሞ ትላንሽ ቢዝነሶችንም እናሳልፋለን ምን መዘነበት የመጀመሪያው ነገር ህጋዊ ስራ ነው ወይ ሚለው ነው ከሀገራችን ጋር የሚሄድ ስራ ነው ወይ ህጋዊ ስራ ነው ወይ ሚለው ነው አድራሻና ስልክ ቁጥር ማስቀመጥ አለባቸው አንድ ምን መዘና በሱ ነው በተረፈ ሌሎች ቀኖችንም እንደዛው ነው ያው ሊንክ ፌስቡክ በራሱ ሊንክ ካለው አፕሮቫይ አድርገውም ዲክላይን አድርገዋል እሱ እንዳይሆን ነግራቸዋለን መጀመሪያ ከመፖስታቸው በፊት ግን ቢዝነስ ከአይዲያው ጀምሮ ሐሳብ ከመሰጣጣት ጀምሮ ቢዝነስ በደንብ በጣም ይበረታታል ብዙዎቻችንም ከቅጥር ህይወት ወደ ቢዝነስ ህይወትም መጣናል ለምሳሌ እኔ ተቀጣሪ ነበርኩኝ ተቀጣሪ ሁኜ ከአይዲያ ጀምሬ ነው ሐሳብ ከእናቶቼ ነበር የምወስደው እንዴት ቢዝነስ ይሰራል እንዴት ያድጋል እንደ ትሬኒንግ ነበር የምወስደው የነበረ ዜን የቅጥር ህይወት ላይ እየሰራሁ ጎን ለጎን ጀመርኩ ቢዝነስ አሁን ቢዝነስ ላይ ተቀለየ ካንድ ወር በፊት ስራ ለቅቄ ቢዝነስ ውስጥ ገባሁ ይሄን ያገኘሁት ከእናቶቼ ነው በእኛ ፔጅ ውድቅ የሚደረጉ ሐሳቦች በሰዎች ዘንድ ሄደው ለውጥ የማያመጡ ሐሳቦች ናቸው ወይም ቢያልፉ ምንም ጥቅም የሌላቸው ነገር ግን ሌላ ኔጌቲቭ ሐሳብ የሚያመጡ ሲሆኑ አንቀበልም አንድ የተገደበ ጥሩም ሆነ መልካም ፖለቲካም ሆነ ሃይማኖታዊ ንግግሮች አይፈቀዱ ለሁሉም የተከፈተ ስለሆነ ሃይማኖታዊ የሆኑ ነገሮችና ፖለቲካዊ የሆኑ ነገሮች አልፉም በአጠቃላይ ነገር ግን ከዛ በተጨማሪ ግን ሐሳቡ ቢመጣ ለሰው ማይጠቅም ይልቁን ሰውን የሚያጣላ ከሆነ እንደዛ የታሰቡት አሉ። በጣም አሪፍ። እንግዲህ ዛሬ ያገናኘን አንዱም ጉዳይ ዓለም አቀፍ የሴቶች ቀን ተከብሮ ውሏል። በእናንተ ሐሳብ እንዲነሳ መፈልገው ስለዚህ ቀን መከበር ምንድነው ጥቅሙ ብላችሁ ታስባላችሁ? ደስተኛው ልጆችን ካሳደው ወጥቼ ከገባው ከሰራው በሰላም ከኖር ለኔ ሁሌም ቀኔ ነው እንደኔ። ግን እንዳይከባ ነው አላቾ ቀን ሴቶች አላቾ እንዲባል ካለ ነው ሰግ አሁን ባለው ነገር ላይ ሴቶችም እንደወንዶች እኩል ወጥተው እየሰሩ ነው እኩል ወጥተን እየሰራን እየገባን ነው ሰዓታችንን እየተጠቀምን ነው እኩል ልጆቻችንን እያሳደግን ነው ስለዚህ የቀረ ነገር አለ ብዬ አላስብም ግን እንደው ቀኑ ደግሞ የሴቶች ቀን ተብሎ የሆነ ግሬስ ተሰጥቶስ ምናምን ሲከበር ደግሞ እንደ ሴትም ደስ ይልሻል ሴትሻ አንተና ማለት ወንዳ ወንድና አንተና ሴቶች ምናምን ነገር ስለማትሰማም ጭምር ቤት ውስጥ እሺ ማትልም እንዴት መሰለሽ ሴቶች ገና ነን ሁላችንም ወጣም እንልበት ሁኔታ ላይ አይደለም ያለን ሴቶች ቀን ሲከበር አንዳንዴ እንደውም ምን መሆን አለበት ሴቶች አሁን ለምሳሌ በየመስራ ቤቶቹ ስንሄድ ሴት አንቀጥርም የሚባልበት ኮንዲሽን አለ እኔ ሁሌ ነበር መጣላ የነበር በስራ ዓለም ውስጥ ይያለው የሆነ ኢንተርቪው መጥቶ ኢንተርቪው ስታደርጊ ሴት አንቀጥርም ይላሉ ማለት ሴት ፐርፎርም ታደርጋለች ሴትን ቦታ ቢሆን እና ሴት አንቀጥርም የሚባል ነገር አለ ሌላም አሁንም ለምሳሌ ከክፍለ ሀገር ወደ አዲስ አበባ የሚፈልስ ሰዎች አሉ አይደለ እነሷም በብዛት ሴቶች ናቸው የሚመጡት ወንድ ልጅ ካለዛው ያለውን ስራ ሰርቶ ሳይፈልስ ይኖራል ወይ አሁንም ያያየን ከሆነ ወደ አረብ ሀገር የሚሄዱ ቤት ውስጥም በጣም ጥቃት የሚደርስባቸው ሴቶች አሉ። እኔ ሴቶች ቀን ሲከበር ሁሌም እኔ አምሮ ውስጥ አለ ከተማሪነት ጀምሬ እኔ ሴቶች ክበብ ምናምን እገባለሁና እነዛ ነገሮች መፍትሄ የምንሰጥበት ቀን ቢሆን በጣም ደስ ይላል። ያ እየተሰራ ነው ወይ ሌላ ጥያቄ። ግን የሴቶችን ቀን ስናከብር ግን ማክበር ያለብን ወይ መስራት ያለብን ብዬ በራሴ ማስበው ግን ምንድነው ሴቶች መስራት ይችላሉ አቅም አለን። አንዳንድ ቦታም ስትሄጂ ሊያሸማቀቁሽም ይፈልጋሉ በሴትነትሽ። ኖርማሊ እናቶች ላይ ያለን ሴቶች በጣም እንትነን ማለት ሶሻል ሚዲያውንም ስላገኘ ልክ እንዳልኩሽ አስተሳሰባችንም እንትን ያደገም ስለሚመጣ ለእንደዚህ አይነት ጥቃት የተጋለጥን አይደለንም። ግን እንደ ሶሻል ግን ስናየው ግን እና ደግሞ እኛም ግሩፕ የሚመጣ የሚሰቀጥጥ እምልሽ ከማናሳልፈው አንዱ ነገር ምንድነው በጣም የሚደርሱ የሴት ልጅ ጥቃቶች አሉ። እነሱ የሚቆሙበት ቀን ቢሆን እነሱ ለማቆም ስራ ምንሰራበት ቀን ቢሆን ወይም የሚገደብበት ቀን ቢሆን ደስ ይለኛል። አይ በዛሬ ቀን እንደው ባሉ ሲከበር ወይም የሴቶች ቀን ሲከበር ያንን ቀን እንኳን ለሴት ልጅ ሴፍቲ የሚጠበቅበት ቀን ቢሆን እኔ ደስ ይለኛል። ምክንያቱም ሴት ልጅ እንደ ወንድ ልጅ ጎዳና እንኳን ወጣ የምትኖርበት ሁኔታ የለም። ምክንያቱም ለጥቃት ተጋላጭ ነን። ጥቃት ከተጠቃን ቶሎ የምንከሽፍ ነንና የሴት ልጅ ጥቃት የሚቆምበት ቀን ቢሆን ሁሌ ደስ ይለኛል እኔና የሴቶች ቀን ሲከበር ይሄንን በትውስታ ውስጥ አትሊስት እናስገባለን።
በጣም ቆንጆ ነጥብ ነው ያነሳሽው። እኔ ይሄን ጥያቄ ጠየቁበት ምክንያት ራሱ እንደዚህ አይነት እሹን በደንብ እንድትናገሩት ፈልጌ ነው። ተጨማሪ ኢኖርሻል ቤት ተስፋ አድርጋለሁ። አዎ በጣም ብዙ ነው ብለዋለች። ልክ ነው። እኔ እንደኔ አስተሳሰብም ቀኑ መከበሩ ትልቅ እንትን አለው። ግን እዛ ቀን ላይ ምን ሰራው ነገር ምንድን ነው የሚለው ነው ትልቁ ፖይንት። እነዛ ነገሮች በደንብ አዎ እንደዚህ እንዳለችው ሰኒ ከከተማ ውጪ ተጎዱ አሁን የሚደፈሩ ህፃናት ማለት ቀኑ ስሙ ብቻ አይደለም ሆነ ያለበት አትሊስት እነዛ ሴቶች ስለነሱ እንዲታሰብ ሆኖ ቢኖር የሆነ የተለየ የሆነ መርሃ ግብር ተዘጋጅቶለት ሊሆን ይችላል የሆነ የቲቪን ፕሮግራም ሊደረግለት የሬዲዮም ብቻ አላቀም ግን እንደዚህ አይነት ሴቶችን ታስበው ቢውል ቀኑን ሳይሆን ማለት ማርቼት መባሉ አይደለም ለሴት ልጅ ጥቅም አለው ብዬ ማስበው እኛ ደልቶን ስለኖርን እዛ ጋር ደልቶ የማት ኖር ሴት ደግሞ አሁን ደግሞ ሶሻል ሚዲያው እንደሚያመጣው ታቂያለሽ በጣም ለመስማት ራሱ የሚዘገንን እና ቴንክ ዩ ጋድ ብለሽ እንድትኖር የሚያደርግሽ ብዙ አሰቃቂ ነገሮችን ታያለሽ ያንን እነዛን ነገሮች የሚቆሙበትን ሶሉሽን እየፈጠረን የምንሄድበት ቀን ነው መሆን ያለበት እንጂ የቀኑ ነገር ማለት ነው ዓለም አቀፍ እንትን ነው ቀኑ እን ወደኛ ወደዚህ ሀገር ቀኑ አሁን ብዙ ጊዜ ያው እዛ ስለሚከበር ይመስለኛል ማለት በቃ ስለተለመደ ማርቼት የሴቶች ቀን ተብሎ ስለሚጠራ እንጂ እኛ ሀገር ላይ ለየት ተደርጎ የሚሰራበት ነገር የለም። እንደሌላው እንትን እንደሚዘጋጅ እንኳን ነገር ያለ አይመስለኝም። በቃ ዝም ብሎ የሴቶች ቀን የሴቶች ቀን ተብሎ ቀኑ ያልፋል እንጂ መምጣት ቢችል ግን የሆነ ስራ ቢሰራበት የሚመጡበት የተጎዱ ህጻናት የተጎዱ ሴቶች መምጣት የሚችሉበት ነገር ቢሆን አጋጣሚው ቢፈጠር ባሽ ሰው እንዲያቅ ሰው ከነሱ እንዲማር ያ ነገር ደግሞ የሚቀርበትን መንገድ ለመፍጠር ውይይት ቢኖር ገባሽ የሆነ ትርጉም ይኖረዋል እንጂ ስሙን ይዞ ብቻ መኖር መፍትሄ አለው ብዬ እኔ አላምንም። በትክክል ምክንያቱም እንደዚህ አይነት ችግሮች ያሉት በተለይ እንደኛ አይነት ባላደጉ ሀገሮች ላይ በደንብ ይበረታል። በጣም ብዙ የመብት ጥሰቶች አሉ እና እነኚህ ነገሮች እየተቀረፉ መሄዳቸው ነው እንጂ ዋናው አላማው ምን ያህል ከአምናው እነኚህ ይሄን ያህል መጠን ቀንሷል ይሄን ያህል መጠን ሰርተን ለውጠነዋል መባል አለበት ባይ ነኝ። ምክንያቱም እንደዚህ እንደኛ አይኑ ኋላ ቀር ለሆኑ ሀገሮች በጣም ወሳኝ ነው ብዬ አስባለሁ። እዛ ፔጅ ላይ በጣም ብዙ ሀሳቦች ይንሸራሸራሉ እና እውቀት ያላቸውም ሰዎች አሉ፣ የተለያየ ሙያ ላይ ያሉ ሴት እናቶች አሉ ማለት ነው። እና ብዙም ጊዜ እናቶችን የሚያሳስባቸው የሚያስጨንቃቸው ጉዳይ ምንድን ነው ብላችሁ ታስባላችሁ? እኔ ከታዘብኩት አንድ ነገር ለምጣ እናቶች ምንድነው አሁን ላይ የልጅ አስተዳደግ ነው። ልክ እንዳልኩሽ ቅድም ሶሻላችን ሊሚት ነው እና ከጎረቤትም አንዳንድ ደግሞ ሳያዩ ያድጉና ልጅ አስተዳደግ ላይ በተለይ ወልደው ሲተኙ ዲፕሬሽን ይመጣል። ወልደን የሚያጫውተን ሰው ምናምን አለና ይሄ ወልደሽ ዲፕሬሽን ውስጥ መግባት በጣም አሳሳቢ ነው ለእናቶች። በጣም ዲፕሬት ይሆናሉ የእናቶች ግን ደግሞ አንዱ የሚሰራው ማለት የእናቶች ስራው ይሄ ተብሎ ቢለቀም መጻፍ አይችልም እና አንዱ ይሄ ዲፕሬሽን ላይ ያሉ ሴቶች ሲጽፉ በጣም ነው ስራ የሚሰራው። ዛሬ ማለት የገጠመሽን ነገር ያወራቸዋል እንዴት መፍትሄ እንዳመጡለት እናወራለን እና ልክ ስናወራ ያንን ችግር እንዴት እንዳለፍ ነው ስናወራ በጣም ነው የሚቀላቸው። ምክንያቱም ቀላል የሚባል ህመም አይደለም። ብዙዎቹ አይምሯቸው የሚታመሙት ወልደው ሲተኙ ነው። የሆርሞን ቼንጅም ስላለ የሆርሞን ለውጥም ስላለ በጣም ከባድ ህመም ነው ወልደሽ ተኝተሽ ላይ ያለው የሚመጣው ዲፕሬሽን እና ያ ዲፕሬሽን ትልቅ ኢሹ ነው። እንደ ችግር ስልሽ መፍትሄ የተገኘበት ግን እኔ በራሴ መፍትሄ ያገኘሁበት ትልቁ እንትን ፈተና የሚሆነው የልጆች ምሳቃ አስተሳሰር በጣም ቀላል የሚመስል ለወሬው ግን በጣም ብዙ እናቶች መፍትሄ ያገኙበት ነገር ቢኖር እኛ ግሩፕ ላይ እሱ ነው። እኔንም ጨምሮ ነው የምነግር። ምሳቃ ማሰር በጣም ቀላል ይመስላል እንዲህ እንደ ወሬው ስታየው ማለት ነው፣ ግን ለልጆች ምሳቃ ማሰር በጣም ከባድ ነው እና በጣም እኔም እንዴት ነው ማለት በቃ ዛሬን አስረሽ ነገ እንደገና አለ ከነገ ወዲያ ብቻ በየቀኑ የምታስረው ነገር ልጆች ናቸው። አዳዲስ ነገር ነው እና ፍላጎታቸው ይለያያል። በጣም ፍላጎታቸው ዛሬ ያሰርሽውን ነገር እንኳን ነገ እንድትደግሚላቸው አይፈልጉም። እኛ ጋር የእኛ ጊዜ ላይ እንደዚህ አይነት ነገር የለም። የታሰረልሽን አስረሽ ነው እንትና ጓደኛዬ እንደዚህ ይዞ ነበር አሁን ስለሚሉ ያንን ነገር ማድረግ አለብሽ። በቃ ልጆች ናቸው ግድ ነው። ሁለት ሶስት ልጆች ምሳቃ የሚያስር ወላጆች አሉ ምናምና በጣም ትልቁ ችግር ነው። ግን እኛ ላይ በጣም ብዙ መፍትሄ የተገኘበት
ጉዳይ ነው አትደግሚውማ ዛሬ መከሮኒ ካሰርሽ ነገ መከሮኒ አትሰራሽ ሁለቱንም ሁለት ምሳ ጋር ሁለቱንም ለይተሽ ነው የምታስሪው እና በጣም ብዙ ተምረንበታል ብዙ እናቶችም እና አረ ለዛሬ ለልጄ ምን ልሰር ለተባካቹን ብላ ብለው ፖስት ጠይቀው ምፍቴ የሚያገኙ ብዙ አሉና በጣም ነው የሚጠየቀው የልጆች ምሳቃ በጣም ይጠየቃል አልገመጥም በጭራሽ ማንንም ሰው እኔም አሁን እዛ ቦታ ሳልደርስ ልጄ ትምርት ሳጀምር ምሳቃ ማሰር ለኔ ምንም አይደለም አሁን ግን ለሊት ማታ ስተኛ ነገ ምንድነው ማስረብየ ሐሳብ ውስጥ ምገባበት ጉዳይ ነውና ሰርች አርገሽ ቦታ በጣም ነው የሚጠየቀው በጣም መፍትሄም የተገኘበት እንትን ነው ጉዳይ ነው በጣም እንቀላል ይመስላል እኔም ቀላል ነው የሚመስለኝ ቀላል ይመስላል እንኳን መኮረኒ እንኳን ሆኖ እንኳን መኮረኒ ብቻ መኮረኒ ላይ ነው ሸሚ መኮረኒ የሆነ ነገር ውስጥ ገብቶ ሌላ ታሪክ ውስጥ ገብቶ ለሌላ መንገድ ከሰጠ አምሮ ተውሞ ምን ሊሆን ይችላል እኮ ስለዚህ እዛ ታሪክ እኔ ትለኛለች ማሚ ትላንትና ያሰርሽልኝ ነገ እንዳደግሚው ምናምን የምትል ልጅ አለችኝና ምሳቃ ማሰር ትልቁ እንትን ነው ግን እኛ ላይ ገብተሽ አሁን ለምሳቃ ሀሳብ ብትይ ያመጣልሻል ይሆን እንዳለችሽ እሱ አሁን የእንደዚህ ያሰራሪ ቢዝነስ ነገር ስቲ እንደሚያመጣልሽ ጽሁፍ የምሳቃ አስተሳሰር ብትሰርች ብታረጊ ይመጣል ከዛ ላይ አይተሽ በጣም በቃ ትልቅ መፍትሄ ያገኘበት ጉዳይ ነው ያ ሰኒ ማንስተዋለሽ ትልቁ እንትን እሱ ማንስተዋለሽ ሌላው ደግሞ የምጥርሻ ማንሰልሽ ነገር ትዳር ነው በጣም እናሶች ግሩፕ ላይ በጣም ያሳስበው ነው አይደል ጥያቄሽ አይ ቲንክ አራው ምንድነው አረ ግሩፑ ሌላ ታሪክ ውስጥ ገባ ተጨነቀን ሚል ኮመንት እስከመጣት ድረስ ሚያስጨንቀው ሰውን ገባሽ አው ማለት ማጣትም ነው ሰላም ያለ ማግኘት ውስጥ እንዳልኩሽ ቅድም ሴቶች ላይ ከስሙ ይልቅ መሰራት አለበት ያልኩሽ አንድም ነገር እኛ ከመናነባው አንጻር ነው እኔ አንዳንድ ጊዜ ትዳር ሁኔታዎችን ሳነብ ወደ ራሴ ነው የምመለሰው በእኛ ግሩፕ አይደለም አሁን በአሁን ሰዓት በአገራችን ላይ ራሱ ሊሰራበት የሚገባው ጉዳይ ቢኖር ትዳር ነው ሁላችንም ምን እናስባለን መሰለሽ መቼም የሰው ልጅ ተገናኝተሽ መጀመሪያ የምታሳልፍ የሆነ ላይፍ አለ የፍቅር ላይፍ አለ ከዛም በኋላ ትዳር አለ ከዛን ልጆች መውለድ አለ ሶስት ስቴፕ አለው ልጆች ጋር ለመድረስ ማለት ነው እና መጀመሪያ ሰው ምን ያስባል መሰለሽ እኔ እንደሚገባኝ ከሆነ ሁሌም አንድ አይነት ነገር ይጠብቃል አንድ አይነት ነገር ስለሽ ከፍቅር ጀምሮ የነበረው ነገር በጣም ብዙ ነገር እየተቀያየረ ሊመጣ ይችላል እዛ ስቴፕስ ከመደርስ ድረስ ማለት ነው ግን ሰው ያንን ያገናዝብ ይመስለኛል ለትዳር ፍቹ ደግሞ ትልቁ እሱ ይመስለኛል ሁሌም አንድ አይነት ነገር መጠበቅ የለብሽም እዛ ጋር ቻሌንጅ ሊገጥምሽ ይችላል የሰው ልጅ ነሽ በትዳር ውስጥ ልትፈተኝ ትችያለሽ በጣም ብዙ ነገር ሊገጥምሽ ይችላል ግን ያንን ነገር መፍትሄ ሰተሽ ተመካክረሽ ማታልፊው ከሆነ ትዳር ሊፈርስ የማይችልበት ምንም ምክንያት እኔ ምክንያት የለም ብዬ ነው ማስበው እኔ ብዙ ጊዜ ፖስታለሁኝ እግዚአብሔር ይመስገን በጣም መልካም ትዳር በጣም መልካም ባላለኝ ሁሌም ግን ስፖስት ትዳር ቻሌንጅ አለው ገባሽ መጣላት እኮ ትጣያለሽ እንዴ ሰው ልጅ አይደለም እግርና እግር ይጋጫል ትጣያለሽ በጣም ብዙ ነገር ላይ ልትደርሽ ቻለሽ ግን አንዱ ካንዱ የተረጋጋ ሆኖ ነገሮችን አሳልፈሽ በመመካከር ነው ትዳር የሚመረው ግን ሰው በጣም ፐርፌክት ነገር ይጠብቃል እንደዛ አይነት ነገር ሊኖር አይችልም አይደለም በትዳር ላይ ሁለት ሰው አብሮ በሚያስተዳድረው ተቋም ነው ለኔ ትዳር ማለት በቃ ሆኖ በስራ ዓለም ላይ በጣም ብዙ ነገር እየተጋጨሽ ግን ስራሽን ታስኬጃለሽ ትዳርም እንደዛ ነው የዛ ግሩፕ አባል ስለሆንኩኝ አንዱ የግሩፕ አባልም ስለሆንኩኝ በብዛት አሁን ከመውለድ ጋር የተያያዙ በጣም ተደጋጋሚ ኢሹዎች ይነሳሉ ባካቹ ጸልዩልኝ ልጅ እንዳገኙና የሚሉ እናቶች በጣም አሉና በጣም በቃ በጣም የሚያሳዝን በጣም በቃ አንዳንዴ ስብር የሚያደርግ በቃ አንዳንዴ ነው ሁሌ ላለው ልጅን ሳያት ያምላኬን ቸርነት ነው ማይባትላለው በጣም በጣም ነው ብዙ ነገር እንትን ታያለሽ ታያለሽና በመጀመሪያ ደረጃ ልጅን የሚሰጠው እግዚአብሔር ነው ይሄ ምንም አቅ ማንንም ሰው በገንዘብም በምንም ሊገዛው የማይችል ነገር ነው እግዚአብሔር ከፈቀደ ብቻ ነው በቃ ልጅ የምታገኙ ያንን ለሁሉም ሴት እግዚአብሔር እንዲሰጥ ምኞቴ ነው በመጀመሪያ ካየሽ በቅርብ ጊዜ ሚዲያ ላይ ሲዘዋወር ነበር ከ19 አመት በኋላ መንታ ወንድና ሴት ልጆች የወለዱ እናትና አባት ከ19 አመት በኋላ ልጅ አገኘ ከ19 አመት በኋላ በትዳር ውስጥ አብረው ኖረው ሴትና ወንድ ልጅ እግዚአብሔር ደግሞ ሲባርክሽ እንደዚህ እንደቀልድ እንዳይመስልሽ በጣም በመንታ ነው የሚባርክሽና በጣም በእጥፉ አዎ እና 19 አመት ግን ታግሰው ተከባብረው ስለኖሩ እግዚአብሔር ትዳራቸውን ባረከው በትልቅ ነገር ደግሞ ገባሽ ያ ነው የሚያስፈልገው አንዳንዴ እኮ እኛ ገርኩ ሳትወልጂ ብቻ አይደለም ይሄ ሰው ማስተሳሰብ ሳትወልጂ ጭራሽ አትወልጂ አይደለም
ወልደሽ ራሱ አንድ ኖሮሽ አንቺ ግን ለተኛ ደግሚ ሁለት ስደግሚ ሶስተኛ ታረኛ ምን እየተጠበቀችሁ ነው? አዎ በጣም በቃ ምሳቀቀበት እንኳን ልጅ ሳይኖርሽ ቀርቶ ማለት ነው እንኳን ልጅ ሳይኖርሽ ቀርቶና የሰው ግፊት በጣም ከባድ ነው ከባድ ነው የታመሙባቸው ልጆችም ሲታመሙ ቤተሰብም እናትም ሲታመም አባቱ ጸልዩልኝ ይላል ተጨነቀ በሮጦኛ ጋር ነው የሚያጠቁ ከልብም ስለሚሆን ነው መሰለኝ 500 ሺህ ሰው ማለት እኮ ቀልድ አይደለም ከዛ ውስጥ የአስሩ ጸሎት ያንዱም ጸሎት ይሰማ ይችላል አዎ በደም መፍትሄ የሚገኝበት አሁን እንደዚህ ከስነ ተዋልዶ ጋር በተያያዘ የት ሊሄድ እንዲወጣ ሂጂ እንደዚህ ሐኪም ጋር ሂጂ ከሌሽ ምናምን እንደዚህ ጥቆማ መስጠት ራሱ አሁን እንደዚህ ቤትሽ የምታዋየው አካል በሌለበት ጊዜ ወይም አዎ በሌለበት ጊዜ እንደዚህ አይነት ፔጆች ለበጎ አላማ ሲመጡ በጣም ቆንጆ ነው ምክንያቱም እንደዚህ ራሴን የጭንቀቴን አውጥቼው ከዛ ደግሞ የሚጋራኝ አካል ሲኖር ከዛ ደግሞ አንዳንድ ጊዜ የአንዳንድ ሰዎችን ችግር ስናይ ራስን እናያለን የባሰማለን እንደ ለካ ምናምን እንላለን አመስጋኝ ተውኛለሽ በጣም አመስጋኝ ተውኛለሽ አመስጋኝ ተውኛለሽ ራስሽ ላይ ትሰሪያለሽ አዎ ራስሽ ላይ ትሰሪያለሽ እና ትዳር ላይ በተመለከተ ትዳር ለልጆች መሰረት ስለሆነ ትዳርን በተንከባክቦ መያዝ የወላጆች አስተዋጽኦ ነው ብዬ አስባለሁ ምክንያቱም ትዳርን እንዴት አድርገን ነው ማቆየት ምን ይችላል እንዴት ነው በሁለት እግሩ ማቆም ምን ይችላል የሚለውን ማሰብ ያስፈልጋል ብዬ አስባለሁ እንደተባለው በጣም ትልቅ ፕሮጀክት ቢሆንም ልጅ ከመጣ በኋላ ራስን መጣል ሊሆን ይችላል ሙሉ ትኩረት ልጆች ላይ ሲሆን ያኔ መንገጫገጭ ነገር ይኖራልና እነኛ ነገሮች እንዳይኖሩና ትውልዱን ወይም ልጆችን ለማነጽ ዋናው መሰረቱ ትዳር ነው ከሚለ ሐሳብ ቆንጆ ሐሳቦች እየተንሸራሸሩ ድረስ ስለላል በጣም እና አርብ ቀን የትዳር እንትና ከቀኖች ውስጥ አርብ ቀን ስለ ትዳር የምናወያይበት ስለ ትዳር ማንኛውም ጥያቄ የሚመለስበትና የመመሰጋገኛ ቀን ነው አርብ ቀናችን ያ የትዳር ቀንና የምስጋና ቀን ነው ትዳር በተመለከተ ሆኖ ከቀም ሰኞም ማክሰኞም ሮብም ሐሙስም እናሳልፈው ይኖራል አንዳንዴ ይሆነ በቃ አስቸኳይ ሲሆን አስተማሪ ሲሆን ይሆናል ልብሽንም የሚሞላ ይሄ ጥሩ ነው የምትዩ ነገር ትዳርኛ ቤት ላይ እንደው ቀን ተሰየመለት እንጂ ትዳር በጣም ነው እኛ ቤት ላይ የሚሰራበት ምክንያቱም እዛ ጋር የህግ አካላት አሉ በጣም እንዳልሽው ቅድም ሙያ ውስጥ ያሉ ብዙ አሉ እኛ አድሚን ቲም እንኳን የተለያየ ሙያ ዘርፍ ውስጥ ያሉ አሉ ብዙ እንኳን አይደለም 600 ሺህ ሜምበር ውስጥ ማለት ብዙ ከህክምና ማንጻር ብዙ ስለዚህ ለነሱ ቶሎ እንደ ከነሱ መልስ የሚያገኝ የሚሆን ከተሰማን ምንም ቀንም አንጠብቅ በጣም አሪፍ እንግዲህ እናንተ የበጎ አድራጎት ስራዎች ላይም ተሰማርታችኋል ይመስለኛል ከትንሽ ከአንድ ሳምንት በፊት የደም ልገሳም ስነ ስርዓት አድርጋችሁ ነበርና የበጎ አድራጎቶች ላይ እንዴት ነው ተሳትፏችሁ እና እንዲሁም አዲስ አበባ ላይ ብቻ ነው በጎ አድራጎት ላይ የምትሳተፉት ወደ ክፍለ ሀገር አትጓዙ ለአራተኛ ጊዜ ያደረግነው ለአራተኛ ጊዜ አይቲንካ አራተኛ ጊዜ ያደረግነው የደም መስጠት መርሃ ግብር አለን ለአራተኛ ጊዜ ያደረጋችሁት ኦኬ በየአራት ወሩ ነው ምናደርገው አዲስ አበባ ላይ ተወሰነ አይደለም ድሬዳዋ አለ ድሬዳዋ አባላችን አለች አንድ አድሚን ጎበዝ አድሚናችን አለች ሲኒየር አድሚናችን በሷ ሰብሳቢነት ድሬዳዋ ላይ አባላቱ ነው የእናቶቹ ከገጠር እስከ ከተማ አይደል ሶሻል ሚዲያ ስልክ ያለው እጁ ላይ ስልክ ያለው ሁሉ የሚጠቀምበት ቤት አይደለ የኛ ቤት ስለዚህ የትም ሀገር ሜምበሮች አሉን ማለት ነው ድሬዳዋ አድርገናል አዋሳም እንደዚህ አዋሳ ያውም ከዚህ አባሎቻችን ሄደው እዛ አስተባብረው ሜምበሩን አስተባብረው የደም መስጠት አለ እንዳልኩሽ ድሬዳዋ ተደርጓል ደሴ ላይም ተደርጓል አዲስ አበባም አለ እያልን ደግሞ እንግዲህ አሁን ያለው ነገር አስቸጋሪ ስለሆነ ነው ሲሁሉም ነገር ሰላም ሲሆን እንደ ፈጣሪ ፈቃድ በየሀገሩ የሚሄድ ሀሳብ አለን ያው በጎ አድራጎት አንድ የደም መለገስም አንድ ራሱን ይቻለ በጎ አድራጎት ነው ሌላው ከዚህ በፊት እንደ መሰረት በጎ አድራጎት የደም ጎብኝተናል አሁን በአሁኑ የደም ልገሳችንም ጋንዲ መታሰቢያ ሆስፒታል ነበርን አቀም የሌላቸውን አራሶች አይተናል እንዲሁም የዳይፐር የዋይፕስ የተለያየ እርዳታ አድርገናል በመጠኑ የአይነ ስውራን ማዕከል ሄደናል ወደ ሰበታል እንደዚህ እንደዚህ የተመረጡ ቦታዎችን እንደ መጀመሪያም እንዳልኩሽ የእኛ ፔጅ ዋናው መሰመር ያለበት ነገር የእኛ ፔጅ መማማሪያ ፔጅ ነው አሁን ለምሳሌ እንደ ባዩሽ ኮልፌ እንደ ጉርሻንም ሊሆን ይችላል ራሱን ችሎ እርዳታ የሚሰሩ ቤቶች አሉ ራሱን ችሎ አሁን ባዩሽ ኮልፌ ራሱን ችሎ የእርዳታ ፔጅ ነው
የኛ ፔጅ ደግሞ ሲመሰረት አመሰራረቱ እንዴት መሰለሽ እንደ መማማሪያ ነው አይደለ እንዳልሽው ጥያቄ መጠየቅ መመለስ እናቶችን ማውጣት ትዳር ላይ መስራት ቢዝነስም ነው ሆንም ግን አሁን ያለውን ነገር ታሳቢ በማድረግ እርዳታዎች ላይ እንንቀሳቀሳለን سننቀሳቀስ ደግሞ መሰን እየቀድም ብለዋለች ኦሪጅናል የሆነ መረጃ ያላቸው አስቸኳይ የሆኑ ከዚህ በፊት እዚህ ልሽ ከሆነ አንዲት ሚ ሶሻል ሚዲያ ላይ የምትዘዋወር እህት ነበረች ልጅ ነበረች 12 አመት ልጅ አያቷ ጆሮዋን በጥፍ እየመታቸት ጆሮዋ እስከ መድማት መምገል የጀመረ አንድ ትንሽ ልጅ ነበረችና እኛ ፔጅ ላይ ነው የመጣችው እና እዛ ላይ በነበሩ አድሚኖቻችን የኦዲቶርቁ መቅደስ ማረ ሆነው እንዲሁም ደሳለኝ ሆነው ኬዙን ይዘውት ገባሽ የሆነ ኦሪጅናል የሆነ መረጃ ነው ልጅቷ ተታወቃለች ሄደን ታይቶ እዛ ቦታ ላይ ታይቶ ህክምና አስከማግኘት ገባሽ ልጅናት ታዳጊ ልጅናት ነገ ተስፋ ያላት ልጅናት ጆሮ ደግሞ ቀላል ነገር አይደለምና ያንን እስከማሳከም ደረጃ እንደዚህ አይነት ነገሮች ላይ በደንብ እንሰራበታለን ሌሎችም አሉ እንደዚህ በመኪና አደጋ የተጎዳች እህታችንንም እንደዚህ እስከማሳከም እስከማቋቋም የተለያዩ ብዙ አሉ ኦፊሻሊ እርዳታው ላይ ብዙም ባንገባበትም ግን አቅማችን በፈቀደ እንደዚህ ጊዜ የማይሰጡትን በሙሉ ሙሉ ጊዜያቸውን ወስዶ ክሩ አድሚኑም አምባሳደሩም ክሩ ሙሉ ማለት ይችላል እየተፈራረቁ በመሄድ የሚያስፈልገው ነገር ሁሉ ያደርጋሉ በቲና ተረፈ መሪነት ማለት ነው ያው ይሄም እንዳልሽው የአንድ የርዳታ ተቋም ነው ቤታችን ራሱ አሁን ላይ አንድ የርዳታ ተቋም ነው ሐሳብን ማንሸራሸርኮ በራሱ መረዳት መቻል ነውና ከዛ አንፃር እንደዚህ አይነት ነገሮችን እናደርጋለን እንዳልኩሽ ነገሩ ሲረጋጋ ወደ ክፍለ ሀገር የመጣ ተሳብ አለ ሐሳባችን ብዙ ነው የኛ ቤት የሚገደብ አይደለም ሐሳቡ ቤታችን በየቀኑ አዳዲስ ነገር ነው የሚያመርተው በየቀኑ አዳዲስ ሰዎችን ነው የሚፈጥረው እና እንደዛ ነው እናቶችክ እርዳታን ከሐሳብ ነው የሚጀምረው ሐሳብ እንደቀላል ነገር ነው ያለው ብዙ ጊዜ ግን የሐሳብ እርዳታ አንዳንዴ ከሀገር ውጭ ነው እኔ እንደ ፖስትኩት ፖስት ነበርና ሴትዮዋ ባሏ በሰዎች ዘንድ በጣም የተሞገሰ ነው ከሀገር ውጭ ነው የምትኖረው እና በሰዎች ዘንድ በጣም የተከበረ ሰው ነው ቤት ግን ሲገባ እሷ ጋር ይቀየራል እና የሷን ኬዝ ይዘ ነው ነበርና ማለት በቃ መፖስት ስለነበረበት በእኔ እንትን ነበር የፖስትኩትና ሴትዮዋ እዛ ሀገር ምታማክረው ሰው አልነበረም ከዚህ ሀገር ወደ ውጭ ሀገር ሲወስድባት ነው ጸባዩም የተቀየረባትና የልጆች እናት ነች ከዛ በቃ እሷ ዲፕሬት ይሆነች በቃ በጣም ሌላ ለም ውስጥ ገባች እሷ ምክንያቱም ከሀገር ውጭ ናት እቺ ከዛ እናቶች ላይ መጣ በጣም በሚገርም ሁኔታ በጣም ብዙ ሐሳብ ነው የተሰጣት የመጀመሪያው ቀላሉ መፍትሄ የተሰጣት የነበረ ሰውየው ለምን እንደዚህ ተቀየረ ለምን ብለሽ ቁጭ ብለሽ ረጅም ሰዓት ይዘሽ ተወያይተሽ ታቂያለሽ የሚለው ነገር ነበርና አንዳንዴ ትንሿን መፍትሄ እጃችን ላይ ያለች ግን መስራትም አንችላታለችና እኔ በጣም ትልቁ እርዳታ ብዬ ማስበው እናቶች ሁሉ የሐሳብ እርዳታ ነው ሰው እንደቀላል ነገር ይቆጥራል አንዳንዴ እንትን አሁን እኛ የአድሚን ቲሙ ሞዴሬተሩ አምባሳደሩ አድሚኑም አምባሳደርና አድሚና አምባሳደር ተብሎ ለሁለት የተከፈለ ነው የሞዴሬተሩ ግሩፕና ምን ተጠቀመው ጥቅም ሰው ያለ ገንዘብ ምናምን ነው የሚመስለው ግን ከገንዘብ በላይ ግን የምታገኛቸው ነገሮች አሉ አንዱ ሶሻል ነው ሁለተኛው ደግሞ ያሳሰብሽን ልህቀት ነው የምታገኝበትና አንዳንዴ በፍሪ ያገለገልሽ በነጻ ያገለገል ግን ራሳችንን እናሳደግበት ሐሳባችንን እናንሸራሽርበት ምናምን ግሩፕ ነው እናቶች ወግና እኔ የመጀመሪያው እርዳታ በሐሳብ ምን እረዳዳው እርዳታ ላይ ለኔ በጣም ትልቅ ነው ከዛ በተረፈ ግን እንደ እርዳታ የተቸገረን ሰው ግን መርዳት ላይ ግን እንደ ነገርኩሻችሁት በዛ እንትን መፍትሄ አግኝታ እኔን በጣም ቴንክ ዩ ብላኛለች ማለት ከሌላ ሰው ጋር ተገናኝም ሴትዮ አገኔ ጋር ብቻም ተገናኝና ትዳሬ ሰላም ሆኖ ብላ ፎቶ አንስታ ምናምን ነው የላከችልኝና በጣም ሰላማዊ ሰው ሆነች በጣም ብዙ ሰው ነው የረዳት አንደኛ ሴትዮዋ በጣም ኩል ሰው ስለነበረች የወርድ አጣጣሏ ምናምን ራስ በጣም ያጓጓል ያስተንትኗል ያጻጻፏ የገለጸችበት አገላለጽ የነበረችበት የኑሮ ሁኔታና አሁን ያለችበት የኑሮ ሁኔታ ስትስቲ በጽሁፋ በደንብ ስለገለጸችው ኮሜንት እናንተ ማንበብ ራሱ አቅቶ ነበር እኔ እና እሷም ያው ገብታ እንድታነብ ሊንክ ልኬላታለሁ እና ከዛ መፍትሄ አግኝታ ምናምን በጣም ተደስታ ሰንበት ቀን ነው ብቻ ነጭ ለብሳ ምናምን ቤተሰቦቿ ጋር በጣም ደስተኛ ሆና መኖር ያንን የሚያገኘው በጣም እንትን ነውና በጣም ጥቂት ሰው ነውና ከሐሳብ መረዳቱ በተጨማሪ ግን የገንዘብ እርዳታ እናደርጋለን አንድ ልጅ ለምሳሌ አሁን ከጎዳና አንስተን አራስ ነበረች ነፍሰ ጡር ነበረች ልትወልድ ትንሽ ቀን የቀራት እህት ነበረች እሷን ከመንገድ አነሳናት ጁዲ በጣም ጠንካራ እህታችን ናት
ኮሚትመንት ማላትና እሷ ነበርት መጀመሪያ ያነሳቻት አንስታ አርሰናት መጨረሻ ላይ ደግሞ ቤት ተከራይ ተነስቀምጠናል አሁን ልጇ 8 ወር አካባቢ ይሆነስ ነው አንድ አመት ይሆናት ነው አንድ አመት ይሆናት ነው ተቀደም ለታና ከበረች አንድ አመት ለታና ከበረች የመስከረም ልጅ አይደል መስከረም መሬት ላይ ተቦስ ላይ ተጠላይ ተገኘችን ሴት ነው የምታወራል ብዙ ሚዲያ ላይ እንደውም እንትን ደረሰች እርጉዝ ሆነ እኛ ጋ ነው ሚዲያው እኛ ጋ ብቻ ነበር የተወሰነ የእሷ ሚዲያ እና ከኛ ሚዲያ እኛ ጋ ወጣች ከዛ በኋላ ሄደች አረስናት ከዛ ስራ አስጀመርናት አሁን ልጇን እያሳደገች የምትኖረው በእናቶች ወግ ነው ምልሽ በቁጥር ነው ተጽፎ ስለማያልቅ ነው ሌላ እህቶችንም እየሰራንበት ነበረ እና እየሰራንበትም ነው እህቶችን ከጎዳና ላይ ህጻናት አረስ ይዘው እንትን የሚሉትን ህጋዊ መረጃ ያላቸው ልጆች ወደ ቤታቸው እንወስድና ፍራሽ ምናምን ገዝተን አደራጅተን ጎበዝ ከሆኑ ስራ እናስጀምራለን የኛን የምንላቸው ትእዛዝ ከፈጸሙ አንዳንዶቹ ደግሞ የጎዳና ሱስም ከያዛቸው ተመልሰው ይመጣሉ እነሱንም አይነት ሴታቸው ጋር ለመስራት የተለያየ እቅዶች አሉ ከዛም ውጭ የታመመም ሰው አሳክመናል በየጊዜውም እርዳታ እንረዳለን በቅርብ ቀን እንኳ አዳማ አንድ እህታችንን የሻይ ቡና ስራ አስጀምረናል ዛሬ ማርች 8 አይተሽ ከሆነ በማርች 8ም የአንድ እህታችንን ስራ ለመጨረስ ተፍተፍ እያልን ነው እና ብዙ ስራ እንሰራለን ብዙ እርዳታ እንረዳለን እንዳልኩሽ ከአዲስ አበባም ወጥተን አዳማም እየረዳን ነው የእንትንም የበዓላትም ሁሌም በዓልን ሲውሉ እናቶች ልጆቻቸውን ይዘው ልክ እንደ በዓል የሚቋደሱት ነገር ከሌላቸው ትንሽ ነገሮች ዶሮ ዱቄት እንትን እንሰጣለን እንደውም ሰኒ ያሪፍ ነጥብ ነው ያነሳሽው ይሄ ለኢድም ቢሆን የሙስሊምን በዓል ሲሆን ይሰጣል የኦርቶዶክስን በዓል ሲሆን አንድ ቤት ውስጥ የሚያስፈልግ ለበዓል መዋያ ቅቤ ዶሮ እንቁላል ዘይት ሽንኩርት በርበሬ የመሳሰሉትን ያው ከነሱ ለነሱ ነው ከሚንበሩ ወስደን ለተቸገሩ ለባሰባቸው እንሰጣለን ማለት በዓሉን መስለን አምረን አበሻ ቀሚስ ለብሰን በዓል አስመስለን ቡና ፍልተን ድባቡን እዛ ጋምተን ደስ ብሏቸው ያ ይዘውት የሚሄዱት ነገር ብቻ ሳይሆን ቤተሰባዊነቱን ፍቅሩንም አይተው እንዲወስዱ አድርገን በጣም እያየውኝ ነው ምክንያቱም አንዳንድ እቃዎች ራሱ በቃ ይሄንን እቃ የምትፈልጊ ማሚ ነይና ውሰጂው በቃ ውሰጂው ነይ ሌላ ልቀይር ነው ይሄንን የምትፈልጊ ያው ሰው መረጃ ምን አይ እንትንሽም ነው ሴት ስትሆኚ ልብሽ ሩህሩህ ነውና አንዳንድ ቀን ቲና የሚረብሻትን ነገር ወደኛ ታመጣዋለች ለቲና ጋር ነው ብዙ ጊዜ የሚደርሰውና አንድ ቀን አንድ እህት መቼ ማረሰው ምን የሷን ልጅና የሆነ ቀን ነው ሰንበት ቀን አይ ቲንክ መስለኛልና እስኪ አጉርሱኝ ዛሬ አንድ ምልሰው መቀምሰው ከልጆቼ ጋር ምግብ የለም ቤቴ ውስጥ አለች 3 ቀን ምናምን አለችና ቲና ኢሚዲየትሊ ነው ፎርዋርድ ያደረገች አድሚን ቲም በአጠቃላይ እዛ ጋር የነበረ ሰው እኔ ውስጥላታለሁ ነው ሁሉም ሰው የተጣላ ነው ይሄ ማለት ይሄ ሚዲያ ላይ ማታ ሚዲያ ያልወጣው ነው ይሄ ነው ማለት ትረሻለሽም እኮ ያደረግሽው ይሄ ስፍር ቁጥር የለው በውስጥ የሚደረግ ነገር ይሄ እናትነቱ ማዘኑ ርብርቡ ይሄ ስፍር ቁጥር የለው እንደው ለአብነት እና መስከረም እና ማራማይተን ምናምን አነሳን እንጂ ስፍ እንደ ሰኒ እንዳለችው ነው መደንገጡስ ርብርቡስ ወይን የሚለውስ ከባሽ የሚሄደውስ በቃ ያለው ነገር ይሄ ስፍር ቁጥር የለው አንደኛ እናትነቱም ያስገድድሻል እኮ ሁኔታውም ያስደነግጥሻል እኮ እዚህ ጋር ራስሽ ነው ዞር ብለሽ የምታየውና አንድ የተፖስተ አይቻለሁ እርጉዝ ናትና አማረኝ ፍትፍት አማረኝ ብላ ፖስተር እናንተ ላይ ከዛ በኋላ በንጋታው ይሄው ደርሶኛል አመሰግናለሁ ብለ የተፈተፈተው ፖስተር ነበር ኮሜንት በጣም ይገረበኝ ኮሜንት ራሱ ይገርምሻል አይ በጣም አለ በጣም ይደረጋል በጣም በ500 ሰው 400 ሰው ኮሜንት የሚያደርገው ኔላ አመጣልሽ የሚለው ማለት የሆነ ፍጥነታቸው ራሱ ለመልካም ነገር ርብርብ ነው በተለይ አራስ ምናምን ሲሆኑ በቃ ክፍለ ሀገር ራሱ ያሉ ምናምን እንዴት እንደምንጨነቅ በቃ መሄድ እና እዛው አካባቢ ያሉ ሰዎችን እናስተባብራለን አሁን ለምሳሌ አንድ ሰው ወይ ደሴ ወይ ድሬዳዋ ላይ ምናምን ሆኖ አራስ ነኝ ተቸገርኩ ምናምን ቢል እኛ መሄድ አንችልም እስከ መሄድም እንደርሳለን ግን አድዋ እንትን አሁን ለምሳሌ በቅርቡ ሄደዋል ሁለት እህቶቻችን ሄደዋል እዛ ማለት ነው ሄደው እዛ አይተዋት ስራ አስጀምሯት ቀደም ሰን ያለቻት ልጅ አዳማ ማለት ነው አይተዋት ስራ አስጀምሯት ቅርብ ያለ ቦታ እንሄዳለን ራቅ ወዳለ ግን ቦታ ሜምበር እንልካለን እኛ ላይ የሚሳተፉ ድሬዳዋ ነዋሪ ሆነ ደሴ ነዋሪ ሆነ አዋሳ ነው በቃ እኛ መሄድ ማንችልበት ግን እዛ ቦታ ላይ ያሉ ሰዎችን ሜምበር ሆኖ በጣም ብዙ ሄደው የልጅነት ሆንሽን ጊዜ ማጣትሽን ስራ መስራትሽን ልጆች እዚህ ጋር መጥበብ ማለት እሱን ሁሉ ታሳቢ ያርገሽ ማለት
ብዙ ነገር ነው ወደ ጎን ተደርጎ አንዳንዴ ሐላፊነት የሚወሰደው እሱ ራሱ ራሱን ይቻል ራሱ አንቺ ራስሽ የቤትሽ ብዙ እንትኖች ይያሉ ሐላፊነቶችን ይያሉ እሱ ወደ ጎን ብለሽ ደግሞ ለሌሎች መኖር መቻል እሱ ራሱ አንድ ትልቅ የበጎ ነገር ነው በያሰባለውኝና አንዳንድ እንደውም ከሱ ጋር ታያይዞ በጣም ከዚህ ከበጎ አድራጎት ጋር ታያይዞ የጣት ቀለበቷን ልትሸጥ ያለች እናት ሚገዛኝ ማሚ ካለሽ ስትል አትሽጩ በውስጥ አውሪኝ ይረዳሉ በጣም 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 እኚህ ለማውራት ቀላል ናቸው በጣም ከብዛታቸው የተነሳ ነው ምንሽ እኛ የነገርንሽ ከባድ ምንላቸው እንጂ እንደዚህ አይነት ይሄ ለመስጠት ለመደራረግ እሱ በጣም ብዙ አለ አውርተሽ ማጨርሽው ነው እና ሌላው ደግሞ ማለት ነው እኔ ብዙ ጊዜ መናገር ፈልጋለሁ እንደዚህ አይነት እድሉን ካገኘሁ ልናገር እንደዚህ አይነት እርዳታዎች ነገር ስናደርግ ፎቶዎችን እንጠቀማለን እዛ ቦታ ሄደን እርዳታ ስናደርግ ያ እርዳታ ፎቶ ማለት ፎቶ ላይክ እንደመር ለመረጃ እንደሆነ ነው ኢምፖርታንት ነገር ሆኖ ምናምን አይደለም ወይንም አንድ ምስኪን እናት እኔ የሆነ ነገር ሰጣት ፎቶ መነሳቱን ፈልጌው ላይሆን ይችላል ወይንም ላይሆን ይችላል ግን መረጃ ነው እንዳልኩሽ ገንዘቡን እንኳን እናገኘው ከሜምበር ነው ያቀበሽ ሰው ደግሞ መረጃ ይፈልጋል ያን ነገር ልታሳዩ ለነገ ተነሳሽነት ለነገ ለውጥ ይፈልጋል እኮ አንዲት እናት እኮ ስትረዳ መረዳቷን መስራቷን መቀየሯን እኮ እዛ ጋር አምጥተን እናሳያለን በምን በቪዲዮ ኦር ደግሞ በፎቶ ለነገ ደግሞ የተሻለ ነገር እቺ እናት ነገ ሰው መታነሳኩ ትሆናለች እኮ ወይ እሷን የረዱ እናቶች ደግሞ ሌሎችንም ለማንሳት ፍላጎት ይኖርባቸዋል መረጃ ያስፈልጋል እና ምንም የማንነቀው ነገር ቢኖር የትም ቦታ ሄደን ፎቶዎችን የምንለቀበት ዋናው ምክንያታችን ምንድነው? ለሚንበሩ መረጃ እንዲሆን ነው። ምክንያቱም ከነሱ ለነሱ ነው የሚሆነው። ሻል ያለው ሰው ነው ምንም ለሌለው ምስኪን እየደረሰ ያለው። የሆነ የሚረዳን የግል ድርጅት ኦር የመንግስት ድርጅት ኖሮ አይደለም። ኢቨን ኢቭኛ አድሚን ቲም እንኳን አምባሳደር ቲሙ 24ቱም ክሩ በእጅ ስልኩ ማለት ስልክሽን እጅሽ ላይ ስትይዥው ላሉነ ነገር ከማይት የሆነ ጥሩ ነገር መስራት ያስደስታል እኮ አይደለ? ቤተሰብ ከማግኘቱን ባሻገር ስልክሽን ይዘሽ ጥሩ ነገር ለስቶኝ አንቺም የህሊና አርካታ ይኖርዋል እኮና ከዛ አንጻር ነው የህሊናችን ነው ሚረካው ሰዎች ነው መናገኝበት ነገ እኔ ለልጄ ምንድነው ማውርሳት የሚለው ነገር ነው እኔ እዚህ ጋር ያስቀመጠኝ ገባሽ? ይሄ የኛ ግሩፕ ባይዘዌ ታሪክ ነው ለልጅ የምታወርሹ ነው ነገኛ ልጆች የሚከተሉት ነው የሚወስዱት ነውና መረጃ ስንይዝ ብዙ ጊዜ ለምን አንዳንድ ኮመንት ስለማይ ነው ምናልባት አስተውላችሁት ከሆነ አላቅም ፎቶ ምን አስፈልግ ይላሉ ፎቶ ያስፈልጋል ፎቶ ያ ሰው ማየት ይፈልጋል ማመንም አለብኝ እንጂ በምን አቃለው አው ለግሩፕ ቪዲዮ ቀርጾ ለሰዎቹም በውስጥ እንልካለን አሁን እኔ ራ በግሌ ማደርገውን ነገር አድን ተነስቼም አላቅም አልነሳም ሰንዬ እንዳለችሽ ይሄ ምናበላው ምናጎርሰው ኢመርጀንሲ የሆኑ ነገሮች እነሱን ጭራሽ በግሌ ነው ምናደርገው እንደዚህ ትልልቅ እርዳታ ሲሆን ግን ብሩ ከሜምበሩ ይወጣ በሜምበሩ ይረዳ ከሆነ ወሳኝ ነው ለነገ ተነሳሽነት ነገ ስንጠይቅ ደግሞ ኦኬ ብለው ደግሞ ልባቸው ፈልጎ እንዲሰጡን እንፈልጋለን ፎቶ ስታነሽልኝ ነው ከምትነግሪኝ ይልቅ እዛ ቦታው ላይ ያለውን ነገር መረጃ አዎ መረጃውን ሳየው ማለት አዎ ልክ ነው ማለት ነው ሰዎች እኮ የተገኙት በፎቶ መረጃ ነው በምንናቃቸዋለን እቺ አሁን ጆሮዋን የታከመችው ጻለች ቪዲዮዋ ሲዘዋወር ነው የሚያገኘናት ስለዚህ መረጃ ይናቃ መረጃ ስለሚያስፈልገን ነው ማለት ፈልጋለሁ ስለዚህ ከእናንተ ከመቶ ሁለት ሰዎች ነው ያሉትንማ መቀበል የለባችሁ መረጃ ማፈልጋል አንዳንዱ ፎቶ ለምን አስፈልገ ምናምን ሚል ኮመንት አያለውና ብዙ ጊዜ ሪፕላይ አድርጌ አቃለሁኝ ግን ደሞ እንዲህ አይነት አጋጣሚ ሲገኝ ማውራት አሪፍ ይሄ 600 ወደ 600 ሺህ የሚጠጋው ግሩፕ ወደ ቲቪ ሾው ሊቀየር ነው ይላል ነገር ሰማሁ ሹክ ተባለኝ እውነት ነው አንደ ፈጣሪ ፈጣሪ አይሻልም ካሚንግስ እና ደግሞ ዘግይቷል እንደውም ዘግይቷል ነው እንደኔ ካለው ጥቅም ነገር አንጻ ምክንያቱም ቴሌቪዥን ላይ የሌለ ነገር እንደውም እኛ ቤት ያለ ነገር ቲቪ ቻናሎች ላይ የሌለ ብዙ ነገር አለ ታውቃለሽ ቤታችን አር ቤታችን ቤተኛ ነኝ እኔ እንደውም ብዙ ሐሳብም ከካሜራ ጀርባም ስታመጪ ነበርና አውና ትልቁ ነገር እኔ ማስበው ስልክ መጠቀም የማይችሉ በጣም ብዙ ሰዎች በተለይ ወደ ገጠራማው አካባቢ ስልክ መጠቀም የማይችሉ ግን ቲቪ የሚያዩ በጣም ብዙ ወገኖች አሉና እነሱ ጋር ለመድረስ የግድ ይሄን ማድረግ አስፈልጎናል አንድ እርምጃ ወደፊት
ተራምደናል እናስተዋለን ሌላውን ደግሞ በቃ ስለዚህ ቁጭ ብለን ምጥት ስንል ይለየውናል ማለት ነው ያው እንዳለችሽ ነው ማለት ስልክ መጠቀም ማይችሉ ብዙ አሉ አሁን ስልክ የሌለበት ቴሌቪዥኖች ምናምን የሚገቡበት ደግሞ አሉና የእናቶቹ ግን በቃ ተደራሽ እንዲሆን ነው አላማውና እንደ ፈጣሪ ፈቃድ ከሚንግሱን ብላልሽ በጣም ብዙ አላማዎች አሉ በቲቪ ሾ ብቻ የሚገደብ አይደለም በጣም ወደ ብዙ ነገር እናሳድጋለን ብለን እየሰራንበት ያለ ግሩፕ ነው በጣም ደስ ይላል ተጨማሪልሽ ምክንያቱም ምን አይነት ሐሳቦችን ወልታንሽራሽሩ ያሰባችሁት እዚ ሾ ላይ ያው ያለን ሐሳብ ነው ወደ ሾ ምን ቀይራው የተለየ ሐሳብ የሚመጣ ነገር አይደለም ግን ያለን ሐሳብ ከሾ በላይ ነው እንደምታዩ በጽሁፍ ነው ይሄን ያክል ተደራሽ ሆነውና በጽሁፍ ይሄን ያክል ተደራሽ ከሆነ በሾ ደግሞ ምን ያክል ሰዎች ላይ እንደርሳለን የሚለውን ሐሳብ አለና አሁን ላይ ምን ደርሰው የደረስንበት ደረጃ የምንሰራቸው ስራዎች ያንዳንዱ ትልልቅ ናቸውና በቲቪ ሲቀርብ ደግሞ ይሉ እንዳለችው ስልክ ማይጠቀሙ በቴሌቪዥን የሚያዩ ሰዎች ያሉ ከዛ በተረፈ ደግሞ አማራጭ ፈልጋል ሰው ፌስቡክ ማይጠቀሙ ሰዎች አሉ ፌስቡክ ማይጠቀሙ ሰዎች አሉ በሌላ በተለያየ አማራጭ አገኙን ማለት ነው ቲቪ ሾው ላይ ሲያገኙን እኛም ደግሞ ከቲቪ ሾውም ባለፈ ብዙ ነገሮችን የመስራት እቅዶች አሉ ነሱን እቅዶችን ለማሳካት የቲቪ ሾው እንደ መሰላልም ነው አንድ ደረጃም ከፍ ማለት ነው በትክክል ምክንያቱም የተለያዩ ክፍለ ሀገሮች ስማርት ስልኮች ላይ ኖሮ ይችላሉ ስለዚህ ብዙ ተደራሽ ይሆናል ብዙ ሀገራትም የቴሌቪዥን ቻናል ደግሞ ተደራሽ ስለሚሆን ብዙ እናቶችን የበለጠ ይሰበስባል በደንብ ይቀላቀላል ብዬ ተስፋ አደርጋለሁ ሹክ ለበላችሁ ናሆ ቲቪ ላይ በቅርብ ቀን የእናቶች ወግ ይመጣል ማለት ነው እንግዲህ እናፍስር ያለው ነው በጣም ቆንጆ ቆይታ አድርገናል እንግዲህ ዋና መስራቿ አቲና ተረፈናት እሷማ መስገን የምትፈልጉት ነገር ካለ ቀረ የምትሉት ነገር ካለ ሐሳባችን እናጠቃል ግሩፓችን ላይ መልካም ነገሮች የሚፖስታሉ ቀደም ብለው ፈልጊ ያላልኩት ነገር ነው መልካም ነገሮች አሉ መልካም ትዳሮች እናያለን መልካም የኑሮ ሁኔታዎች ያሉበት እናያለን መልካም የሥራ ሰዎች እናያለን ብዙ ጥሩ የሚታዩ ነገሮች አሉና ሁሌም ጥሩ ነገር ለማየት መፍቴ ለማግኘት ብቻ ሳይሆን ጥሩ ነገር ለማየትም ሰዎች ወይም ቢያደርጉን ደስ ይለናል የእናቶችን ወግ ኢንቫይት አድርጉ ፌስቡክ የምትጠቀሙ ሰዎች በሙሉ ተጠቃሚ ነው የምትሆኑት እንጂ ተጎጂ አትሆኑምና ለቢዝነስ የሚመጡ ሰዎች አሉ በዛው ጠልቀው የሚቀሩ ሰዎች አሉና ለምን እንፈልጋችሁ ግን የእናቶችን ወግ ጆይን አድርጉት በቅርቡ 1 ሚሊዮን ነው የምንጠብቀው 600 ሺህ ላይ አይደለም እንደቆመው ስለዚህ ማንኛውም ፌስቡክ የሚጠቀም ሰው የእናቶች ወግ ስለልጆች አስተዳደግ ብሎ 592 አካባቢ ነው አሁን ያለው ወደ 600 ሺህ የተጠጋ ሰው ያለው ፌስቡክ ጆይን ያድርግ ኢንቫይት ያድርግ ተጠቃሚ ሆናሉ ብዬ ለመናገር ፈልጋለሁ ከዚህ በተረፈ ግን ቲና ሁሌ ሊደርሺፑዋ በጣም ነው የሚገርመኝ በጣም ነው ሊድ የምታደርገን በጣም ጎበዝ ማናጀር ናትና ከጉብዝናዋ ባለፈ ደግሞ ሩህሩህ እናት ነች ሁሉንም እኩል የምታይ በጣም የታደለች ሴት ናት እኔ ደግሞ ሁሌ ወይ የምታደለሽ ላታለውኝና በጣም ጎበዝ ጀግና ሴት ናት አሜሪካ ሆና ነው ይሄንን ቲም ሊድ የምታደርገው በስሮ በ24 አካባቢ እህቶች አለ አንድ ደሳለኝ ነው ወንድ አንድ አድሚን ያለው አንድ ሞዴሬተር እኛ ሊድ እንዴት እንደምታደርገን ብታይ የሆነ ትልቅ ተቋም ቢያየው ላለው ማለት በጣም ጎበዝ ነችና ይሄ ሁሉ ሐሳብ የምታንሸራሽረው በዋናነት እሷ ከላይ ሆና እኛ ከታችነ ነውና ቲኒዬ ብርታትሽ ይጨምር ነው ማለት ሁሌም እግዚአብሔር ካንቺ ጋር ይሁን የልጆችሽን አባዬ በጣም እንወድሻለን እናመሰግናለን አንቺንም በዚህ ያጋጣሚ ማመስገን ፈልጋለሁ አመሰግናለሁ በቲና ተረፈ ይሄንን ግሩፕ ለመሰረታቸው ይሄን ሁሉ ሰው ሰብስባ ቤተሰብ ያረጋችሁ እሷ ናት እንዳለችሽ በጣም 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 ጠንካራ ሴት ናት 24 ነን ከአንድ ወንድ ጋር 25 ማለት ነውና የዚህን ሁሉ ሰው ባህር ያቻችላ እየመከረች በጣም ብዙዎቻችንን ገርታናለች ማለት በቃ ከነበረን ላይ ብዙ ውቀት ጨምራልናለች በጣም ትግስተኛ በጣም የዋህ በጣም አዛኝ በጣም ሩህሩህ ሰው ናት ለሷ በጣም ትልቅ ክብርና ምስጋና አለኝ ባለሽበት ከነልጆችሽ እግዚአብሔር ይጠብቃለሁ ከዛን ቀጥሎ አድሚን ቲምና አምባሳደር ለኔ በጣም በቃ ለሁላችንም ማለት ይችላል እንደ ቤተሰብ በጣም ተሳስበን በጣም ተዋደን ተከባብረን እስካሁን አለን አብረን እንሰራለን በሐሳብ ግጭት ቢኖርም ወደ አንድ እየመጣን እየተስማማን
በፍቅር እየሰራን ነው እነሱንም በጣም አመስገን ፈልጋለሁ ዛሬ ስለመጣ እዚ ጀግኖቻችን ብለው ወክለውን እንኮራባቸዋለን ትችላላችሁ ወደፊት ብለው ያላኩን እነሱ ናቸው እነሱንም በጣም ነው የምወዳችሁ በጣም ነው ማከብራችሁ ዋንኛው እና የመጨረሻው ውዱ ባለቤቴ እዚ ጋር ስንመጣ ወደዚ አይነት ፕሮግራም ወዴትም ስንመጣ ከኋላ ሆነው ሰፖርት የሚያደርጉን ባሎች አሉን يعني ودي بالا مسكناله زي لما جنيتي هنن سرا لمسراتي لهلو منغدي اسو واننياو نو اسونم بتاما مسكناله يا ناهو تي في انغدي اغاراتن ميستراتن اغالطشال ناهو تي في اوتنم غازيتنيوتنم انچن كاميرامانوت كزي بستجربا بتام بزو بالمويا سنتنا سنت سرا سلاسرتو ميدكموالو انسونم بتام انا مسكنالن نوداتوالن ممبروتشاچنم برتولن نوداتوالن كغوناچن سلاللاچو بتام انا مسكنالن قرسكوبات قرسكوبات دايما كو نبر متكاميس ان زاري غنا فاني ازچ انتكوطامي يلو ممبروتشاچنن ማለት እነሱ ጎበዝ ባይሉም ባያጠነክሩን ኮሜንት ባያደርጉ ምናምን በርቱ ባይሉም ምንም ለውጥ አታመጪም እና እነሱን በጣም ማመስገን ፈልጋለሁ ሙሉ ክሩአችንን 25ታችንን ሳላበላል ሳላጎዳደል ሁሉንም ማመስገን ፈልጋለሁ በጣም ማለት ነውና ዋናነት ግን እንዳለች ቲና ተረፈ ትባላለች አሜሪካን ሀገር ነው የምትኖረው የ አምስት ሞዴሬተሮችን ባህሪ መቻልቻለ እኔ ራሴ ብቻዬን አንድ ስራ ነኝና ችለሽኛል ማለት እንደ እህት እንደ ታላቅ ችለሽኛል ለዛ በጣም ነው ማመሰግነው በጣም ብዙ ነገር ነው ጋይድ የምታረገን ስንጣላ ሰብስባ እንደ እህት ምገባሽ በሐሳብ መጋጨት ይኖራል ስራ ላይ ያለ መግባባት ይኖራል ያለ ነውና እዛ መሃል ላይ ሰብስባ አንድ አንድ የምታመጣን አይሆንም የተባለ ያልተቻለው ነገር ችላ ስታስተካክለው ትገረመልሽና የተሰጣት ነገር እኔ ሷን ለመግለጥ ወነት ቃላት ራሱ የለኝ ጌታን ቃላት ራሱ የለኝምና ባለሽበት ሰላም ሆነሽ እኔ የሆነ ቀን እንደማገኝሽ ተስፋ አደርጋለሁ ነው ማለት ፈልግ ማለት የሆነ ቀን ሰርፕራይዝ ብታረገን መጣ ማላችን ማየት ፈልጋለሁና ሷን በጣም ነው ሞድሽ ወርቅዬ አመሰግናለሁ እንግዲህ አንድ ቀን መጣ ሰርፕራይዝ ታደርጋቻለች ብዬ ተስፋ አደርጋለሁ እኔ በጣም ነው ማመሰግነው ከኔ ጋር የነበረኝ ቆይታ እንግዲህ ከትናንት በስቲያ ደግሞ የዓለም አቀፍ የሴቶች ቀን ተከብሮ ውላል እናንተም የምታነሱት ሐሳብ በጣም ቆንጆ ነው መስራቻም ቲናን ተረፈን ጨምሮ ማለት ነው እንግዲህ እዚ ግሩፕ ትንሿ ኢትዮጵያ ማለት ይችላል አይደል አዎ እዚ ግሩፕ ላይ በጣም ብዙ መፍቴ የሚፈልጉ ነገሮች ሲንሸራሸሩ ይታያል መፍቴ ሲገኝላቸው ይታያልና በርቱ ለማለት ፈልጋለሁ በጣም ነው ማመሰግናችሁ ተመልካቾቻችን እንግዲህ ፕሮግራሞቻችን አላለቁም የናሆ መዝናኛ ፕሮግራሞች ይቀጥላሉ ባልደረባዬ እስከ እየጠበቀኝ ነው ከሱ ጋር ሄዳለሁኝ ስለዚህ እናንተ ልሸኛችሁ መሰለኝ አይደል እሺ በጣም አመሰግናለሁ